ሰላም ጤና ይስጥልኝ ተመልካቾቼ፣ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬም በድጋሚ ተገናኝተናል። ስሜ ቃል ኪዳን ይባላል። አዲስ ከሆናችሁ እንኳን በሰላም መጣችሁ። ቻናላችን በጣም ቆንጆ የሆኑ ጤናማ የሆኑ የህይወት ጉዞን እንዲሁም ደግሞ ራሳችንን እንዴት አድርገን እንደምንንከባከብ የምናይበት ቻናል ነው። እንደምትወዱት ገምታለሁኝ። ላይክ፣ ሰብስክራይብ፣ ሼር እያደረጋችሁ ቤተሰብ እንድትሆኑ እጋብዛችኋለሁ። ዛሬ ቪዲዮችን እንግዲህ የሚሆነው ሰሞኑ ያሳየኋችሁ የቪዲዮ አይነት አለ። ውፍረት እንዴት አድርጌ እንደቀነሰልኝ እና የምጠቀመው መጠጥ ለእናንተ አጋርቻችሁ ነበረ። ያንን ቪዲዮ በጣም ብዙዎቻችሁ ወዳችሁታል። ብዙ ሰው ኮመንት አድርጎልኛል እና ብዙ ጥያቄዎችም አሉ፣ ያልገቧችሁ ነጥቦች እንዳሉ እና እንዴት በምን ሰዓት ነው የምንጠጣው፣ ምን ያህል ጊዜ ነው የምንጠጣው ምናምን የሚል ብዙ ጥያቄዎች አሉ ማለት ነው። ስለዚህ እያንዳንዱን ጥያቄ ከምመልስ ለምን ቪዲዮ አድርጌ ሙሉ ቀኔን ከአብራችሁኝ ለምን አታሳልፉም ብዬ አሰብኩኝ እና እንግዲህ ዛሬ በጠዋት ተደስቼ ቪዲዮን አዘጋጅቻለሁ ማለት ነው። እንግዲህ ፕሮሰሱን የማሳያችሁ ጠዋት ላይ የምበላውን አሳያችሁ እና ከዛ ደግሞ ምሳ ሰዓት ላይ መጥቼ ደግሞ ቀርጸውና አብረን ምግቡን እየበላን በደንብ አሳያችኋለሁ። ያው ኩክ ሳረግ ወይም ሳበስል አታዩኝም። ያንንም እንግዲህ ይሄኛው ቻናል የምግብ ስላልሆነ ብዙም ወደዛ መግባት አልፈለግኩም። ግን ማየት የምትፈልጉ ከሆነ የእህቴ ቻናል አለ፣ ሜላቲው ይባላል። እዛ ላይ ገብታችሁ ብታዩት ሁሉም የምጠቀመው ነገር በሙሉ ተመሳሳይ ነው። ስለዚህ እዛም ላይ ኢንስፓየር የሚያደርጉ ነገሮች ስለምታገኙ ገብታችሁ ሰብስክራይብ፣ ላይክ፣ ኮመንት እያደረጋችሁ ቤተሰብ ሆኗል። የኩክ ሳረግ ወይ ፕሮሰሱን ባላሳያችሁም ግን የምበላቸውን ትንሽ ፖይንት ብታገኙ ብዬ ይዤላችሁ መጥቻለሁ። እንደምትወዱት ገምታለሁኝ። እንግዲህ ከጠዋት ጀምሮ እስከ ምሳና ከዛ በኋላ ምን እንደማደርግ ሁሉን ነገር አብረን እናያለን። መልካም ቆይታ ይሆንላችሁ፣ አብራችሁ ይሁን። እሺ ውድ ተመልካቾቼ፣ እንግዲህ አሁን ጠዋት 4 ሰዓት በኢትዮጵያ አቆጣጠር እንግዲህ ከጠዋቱ 4 ሰዓት ይሆናል። እንዲሁም ደግሞ በውጭ ሀገራት የምትኖሩ 10 ሰዓት 10 AM ነው ማለት ነው። በዛ ሰዓት ነው ብዙ ጊዜ ቁርሴን የምበላው። ከዛ በፊት ምንም ብዙ ነገር አልጠቀምም ማለት ነው። ያንን የማደርገው ባለፈው እንደነገርኳችሁ ከእራት ጀምሮ እስከ ጠዋት ድረስ በደንብ ጊዜ ጋፕ ያለው የማልበላበት ጊዜ እንዲረዝምልኝ ስለምፈልግ ማለት ነው። ያው ፋስቲንግ በሉት እንደዛ ነው የሚሆነው፣ ግን የማታውን የመረጥኩት ማለት ነው። እና ማታ ማታ ምንም አይነት ምግብ ሲስተሜ ውስጥ አይኖርም ማለት ነው። እንግዲህ መጠጣት ጀምራለሁኝ። ይሄኛውን ጁስ እንግዲህ ከዚህ በፊት የሚያሳያችሁ ይመስለኛል። እንዲሁም አዲስ ከሆናችሁ ይህንን ጁስ ነው በብዛት የምጠቀመው፣ ግን ይህንን ብቻ ሳይሆን ሌላም ነገሮችን መጠቀም ትችላላችሁ፣ ቀለል ያለ ነገር እንዲሆን ስለምፈልግ ማለት ነው። ያው የኛ ባህል የተለያዩ ነገሮች እንበላለን። ቂንጭ አለ፣ ፍርፍር አለ፣ ብዙ ነገር ነው። ሆድ ያዝ የሚያደርጉ ነገሮችን ነው እንደ ባህልም የምንበላው ማለት ነው። ግን እዚህ ይሄኛውን ዳይት የምትጀምሩ ከሆነ የእውነት ኪሎ መቀነስ እና እንዲሁም ደግሞ ኪሎ ብቻ ሳይሆን ቦርጭም ለመቀነስ ጠዋት ላይ የምትወስዱት ነገር ይወስነዋል። ጠዋትም ማታም የምንወስደው ነገር እና ሲስተማችን ውስጥ በጣም ብዙ ምግብ በምናከማችበት ጊዜ ሰውነታችን በጣም ኦቨር ይሰራል እና ሰውነታችንም የሚያርፍበት ጊዜ ይፈልጋል ማለት ነው። የሚያርፍበት ስላችሁ የገባው የበላነው ነገር በሙሉ ተፈጭቶ ወደ ኢነርጂ ተለውጦ ራሱን ክሊን አድርጎ ሲስተማችን ራሱን የማጣራት እና ሰውነታችንን ጤናማ የማድረግ አቅም አለው። ግን ስራ በምናበዛበት ጊዜ፣ ብዙ ነገር ወደ ውስጣችን በምንሰጠው ጊዜ ፎከስ አድርጎ የሚሰራው ያንን ምግብ ፈጭቶ ወደ ሌላ ነገር ለመለወጥ ነው። ስለዚህ በጣም ጫና እንፈጥርበታለን ማለት ነው። ስለዚህ ጤናማ ውስጣችን ከበሽታ የራቀ ጤናማ ህይወት ለመኖር እነዚህን ነገሮች በተለይ ደግሞ ምግብ አወሳሰዳችንን ሬጉላር አድርገን በስነ ስርዓት አመጣጥነን መስጠት እንግዲህ ግድ ይለናል ማለት ነው። ስለዚህ ያንን እኔም ካነበብኩት እንደዚህ አይነት ሞቲቬት የሚያደርጉ ሰዎችን ከሰማሁት ነው እንግዲህ ለእናንተ ማጋራችሁ። በትክክለኛውም ለእኔም የሰራልኝ እንትኔ ቁርሴ ይሄ ነው የሚሆነው ማለት ነው። በጣም ነው ደስ የሚለው። እንትን ነው ስሙዚ ነው ውስጡ ያለው ወተት፣ ስትሮበሪ፣
ብላክቤሪ የቤሪ ዘሮች በሙሉ አሉበት እንዲሁም ደግሞ አንድ ሙዝ ተጠቅም ያለው ማለት ነው። በቃ ይሄው ነው። በደንብ አድርጎ ሲስተማችሁን በደንብ አድርጎ ነው እንትን የሚላችሁ ሪፍሬሽ የሚያደርጋችሁ ኢነርጂ ይሰጣችኋል። ቀላል ጠዋት ይሆንላችኋል ማለት ነው። አንዳንዴ በጠዋቱ ተነስተን ቁርስም ከበላን በኋላ ምናምን ደከመኝ እንትን አለኝ ምናምን እንላለን ብዙ ጊዜ እና የምንበላው ምግብ ራሱ ማተር ያደርጋል። ጤናማ ቀላል ቀናችን ራሱ ብራይት እንዲሆን ጠዋት ተነስተን የምንበላው ምግብ ማተር ያደርጋል ማለት ነው። ምሳ ላይ ደግሞ እንገናኛለን። መልካም ቆይታ። እሺ ውድ ተመልካቾቼ እንግዲህ ምሳ ሰዓት ሆኖ ተመልሻለሁኝ። ምሳዬን የምበላውን በሙሉ እንግዲህ ፊት ለፊት አብረን ሆነን እንድንበላ ብዬ አምጥቼዋለሁኝ። ዛሬ ያዘጋጀሁት ለምሳዬ እንትን አሳና እንዲሁም ደግሞ የተቀቀለ እንቁላል እንዲሁም አቮካዶ አለኝ፣ ሰላጣ አለኝ ማለት ነው። ይሄ እንግዲህ በጣም የተመጣጠነ የሚያስፈልጉኝ ነገሮች በሙሉ የያዘ ነገር ነው። በተቻለ መጠን እንግዲህ ምሳችንን በደንብ መብላቱን እመክራችኋለሁ። ባለፈውም በደንብ በላለሁ ስላችሁ ብዙዎቻችሁ ታዲያ ምኑን ቀነስ ነው የሚል ነገር ብላችሁኛል። ስለዚህ ያው እኔ እንደዛ የማደርገው በቀን አንዴ ነው በደንብ ጥሩ ነገር የምበላው ማለት ነው። ስለዚህ ጁሱም ያው እንደ ጁስ ነው፣ ቶሎ ነው እንትን የሚለው ሲስተማችን ውስጥ ገብቶ ኢነርጂ ይሆነናል ማለት ነው። ቶሎ ፕሮሰስ ለማድረግ ለሰውነታችንም ቀላል ነው። ይሄኛውም ደግሞ ምሳችንን የምንበላውም ደግሞ በተቻለ መጠን ከሁሉም ፕሮቲንም ሁሉም ነገር ያሟላ ነገር ሲሆን ቀላል ይሆንልናል። እንዲሁም ደግሞ የሚያስፈልገን ነገር ወደ ኢነርጂ ለመለወጥ እና ሰውነታችን በሙሉ የሚፈልገውን ነገር ለማሟላት ይቀለናል ማለት ነው። ሁሌ ልነግራችሁ የምፈልገው እንጀራ እንኳን በምንበላበት ጊዜ ሁሉም ነገር እህል መሆን የለበትም። ብዙ እናቶቻችን ይላሉ እህል በእህል ሆነ ይላሉ እና ወጥ ከሆነ ከወጡ አጠገብ ደግሞ ቬጅቴብል መኖር አለበት። ከዛ ደግሞ የሆነ ነገር ከዛ በልታችሁ ስጨርሱ ደግሞ የሆኑ ፍሩቶችን ምናምን መብላቱን እመክራችኋለሁ ማለት ነው። እና ሁሉንም የሚያስፈልጋችሁን ሰውነታችሁን ራሱን ለመገንባት ባይዘው ይህንን ሁሉ የምንበላው ራሱ ከፀጉራችን ጀምሮ ጥፍራችን ጤናማ፣ ሁሉ ነገር ቆዳችን ሁሉ ጤናማ እንዲሆን ከሚያበረታቱት ነገሮች አንዱ ነው ማለት ነው። ምክንያቱ ይሄ ነው። ስለዚህ የፈለገ እንደምላችሁ ውህድም እያደረግን ጤናማ የሆኑ ነገሮችን ብንንከባከብም ግን ምግባችን ውስጣችን የምንበላው ነገር ጤናማ ካልሆነ በእርግጠኝነት ውጫችንም ላይ አፌክት ያደርገዋል ማለት ነው። እና እንግዲህ ሌላው እህቶቼ የምመክራችሁ ያው ወንድሞቼ የምታዩት ከሆነ በብዛት አልኮል የምናበዛ ከሆነ ሲስተማችን ውስጥ እንደዚ አይነት የሚመጣ ከሆነ ፊታችን ላይ በደንብ ነው የሚያስታውቀው እና እሱንም ነገር እንድታስቡበት እመክራችኋለሁ። እንግዲህ የእኔ ምሳ ይሄንን ይመስላል። አሳዬን ስጠብሰው ዘይት አላበዛበትም። ብዙ ጊዜ የሚመከረው እንደሆንም በደንብ አድርጋችሁ ኦቨን ውስጥ አድርጋችሁ ብትጠብሱት ብትሰሩት በደንብ ቆንጆ የሆነ አሳ ታገኛላችሁ። እኔ ግን እንትን ያልኩት ጠብሼ ነው የሰራሁት፣ ግን በጣም በትንሽ ዘይት ነው የሰራሁት እና ላዩ ላይም የደረቀ ዳቦ አድርጌ ጠብሸዋለሁ። ውስጡ በደንብ እንትን ነው፣ አሳው የራሱ ፍሬሽ ሆኖ አለው ማለት ነው። ለመብላትም የበሰለ ነው እና ኢዚ ነው ማለት ነው። እና እንደዚህ እያደረጋችሁ ቀላል ቀላል ነገሮችን ኮምባይን የሆኑ ነገሮችን ብትመገቡ እመክራችኋለሁኝ። እኔም እንግዲህ እየሰራልኝ ያለው ነገር ይሄ ነው ማለት ነው። ስስ ባሉትም ደግሞ በጣም ደስ ይላል ማለት ነው። እና እዚህ እንዳልኳችሁ በየአይነቱ እያደረጋችሁ መብላት። ብዙ ጊዜ አሁን ብዙዎቻችሁም ትጠይቁኛላችሁ፣ ቫይታሚን ትወስጃለሽ ወይ ሰፕሊመንት የተለያዩ ነገሮችን ትወስጃለሽ ወይ ትሉኛላችሁ። ግን እነሱን ከምወስድ ከምግባችን የምናገኛቸው ንጥረ ነገሮች አሉ። ስለዚህ ምግባችን ውስጥ እንዴት አድርገን ማግኘት እንችላለን? እዚህ ምግብ ውስጥ ለምሳሌ አሁን ከቲማቲም ምን ልናገኝ እንችላለን? ከአቮካዶ ምን ሊገኝ ይችላል የሚለውን ንጥረ ነገሮቹን በደንብ ዝርዝሮቹን ኦንላይን ገብታችሁ ማግኘት ትችላላችሁ። የተለያየ ብዙ ቦታ ታገኛላችሁ። እንዲሁም ደግሞ ዘመናዊት ላይም የተለያዩ ፍራፍሬዎችና
እንዲሁም ጥራጥሬና አትክልቶች ምን እንደሚገኝባቸው ዝርዝሩን በደንብ ከመጨረሻ ፔጆቹ አካባቢ በደንብ ተዘርዝሮ ታገኙታላችሁ። ስለዚህ እነዛን ሁሉ ማወቅ ተጨማሪ ሰፕሊመንቶች የተለያዩ ነገሮችን እንዳትወስዱ ያደርጋችኋል ማለት ነው። ስለዚህ ለዛም ጥያቄ የመለስኩ ይመስለኛል። እኔ እንደዛ አይነት ነገር ምንም ነገር አልጠቀምም። በተቻለኝ መጠን ናቹራል የሆኑ ነገሮችን ለሰውነቴ ለመስጠት ሞክራለሁ ማለት ነው። ፈልገው እንቁላል፣ የተቀቀለ እንቁላል በጣም ለሰውነት በጣም ጠቃሚ ነው እና እንቁላልን እንግዲህ ብዙ ጊዜ ቁርስም ላይ ብዙ ሰው የተቀቀለ እንቁላል ይጠቀማል። ግን በተቻለ መጠን በቀን ውስጥ አንድ የተቀቀለ ነገር ብትበሉ በጣም ቆንጆ ነው። ብዙ ነገር ከንጥረ ነገሩ ብዙ ታገኙበታላችሁ። ሌላው ሰላጣም የበላነው ነገር በደንብ ፕሮሰስ ሆኖ እንትን እንዲል እንዲፈጭና ጥሩ እንትን ሲስተም እንዲኖረን ያደርጋል ማለት ነው። እና እንደዚህ እያደረጋችሁ እንትኖችንም ፍሩቶችንም እየጨማመራችሁ መመገቡን እመክራችኋለሁ። እንትናችን ሳህናችን መጠኑ መጠነኛ ቢሆን፣ አንዳንዴ ትልልቅ ሳህኖች አሉ እና ሳህናችንን ኮሸስ ሆነን የምንመርጠውን ሳህን ማወቅ ይኖርብናል። የፈለገ በደንብ ብንበላ ግን በጣም ትልቅ ሳህን መሆን የለበትም። መጠነኛ ለእኛ የሚበቃንን ያህል ቢሆን በቂ ነው ማለት ነው። እና ሳህናችንን መጠኑን እንየው ማለት ነው። የምንበላውን መጠንም ፖርሽኑን በደንብ መጠንቀቅ ይኖርብናል። ጤናማ የሆኑ ምግቦችን ስንበላ እንዴት ደስ እንደሚል፣ እንዴት ሰውነታችሁ ቅልል እንደሚላችሁ እውነት በጣም ነው ደስ የሚለው። እና ብዙ ጊዜ ዳይት ሲባል ወይ በጣም በቃ አንድ ነገር ብቻ የመብላት ዳይት ይመጣል ምናምን እና እንደሱ አይነት ነገር በጣም መጥፎ ነው። እና ውስጣችሁ እነዚህን ነገሮች በሙሉ ስለሚፈልግ የተመጣጠነ ነገር ይፈልጋል። እና ዋናው ፖርሽናችሁን ብዛቱን መቆጣጠር አለባችሁ። ብዛት የምትበሉትን ነገር አነስ አድርጋችሁ ከዛ ግን ከነሱ የምታገኙትን ነገር ማሰብ ይኖርባችኋል ማለት ነው። ስለዚህ እኔ እንደዚህ እያደረግኩኝ እያመጣጠንኩ፣ ያው ሁሌ ይሄንን እንደማልበላ ነግሬያችኋለሁ፣ ግን የማገኘውን ነገር ሁሉንም እንትን ቀላቅዬ የምፈልገውን ነገር አዘጋጅቼ ከነዛ ነገሮች ሁሉንም ጥቅም እንዳገኝበት አድርጌ ነው የምመገበው። እንግዲህ ከብዛት ጥራት ማለት ነው። ስለዚህ እንደዚህ እያደረግኩ እመገባለሁኝ። ከዛ ደግሞ አሁን ከምሳ በኋላ ደግሞ እንዴት አድርጌ ራሴን እንትን እንደምል አሳያችኋለሁ። ከዛ ማታ ላይ ምን እንደማደርግ አሳያችኋለሁ። መልካም ቆይታ። ወዲያው ምሳይን እንደጨረስኩኝ መጠጣት ጀምራለሁ። እንግዲህ ዛሬ የመጀመሪያችሁ ሆኖ ይህን ቪዲዮ የምታዩ ከሆነ ያኛውንም ቪዲዮ እንድታዩት ጋብዛችኋለሁ። በጣም ቆንጆ እንትን ነው፣ ውህድ ነው፣ ትጠቀሙበታላችሁ። ይሄም በጣም ይጠቅመኛል። የበላሁትን ነገር በሙሉ ቁጭ እንዲልብኝ አያደርግም። በደንብ እንዲፈጭና ወደ ኢነርጂ ሆኖ ሰውነቴን ሲስተሙን ክሊን ያደርገዋል። እንዲሁም ደግሞ ፋት ሆዴ ላይ እንዲከማች አያደርግም ማለት ነው። ስለዚህ ይሄ በጣም ቆንጆ ነው። የምትጠቀሙትን ብዙ ጊዜ ፍሪጅ ብታደርጉት ቀዝቀዝ ሲል ደስ ይላል ለመጠጣት፣ እና ውጭ አታድርጉት። ቀዝቃዛ ሲሆን ደስ ይላል፣ ያወራርዳል፣ ሌላም ነገር እንትን አትፈልጉም ማለት ነው። እና በተቻለ መጠን ይሄንን ለመጠቀም ከሞከራችሁ ከጀመራችሁ ማለት ነው፣ ሌላ መጠጦችን ባትጠቀሙ መክራችኋለሁ። ሶዳ ብዙ አይነት ነገሮች አሉና እነሱን ነገሮች አቮይድ እንድታረጉ መክራችኋለሁ። ስኳር ያላቸው ነገሮች በተለይ ጁስ ታሽገው የሚሸጡ ጁሶችን አደራ አትጠቀሙ። ብዙዎቹ እንትን አላቸው፣ ስኳር አላቸው፣ የተለያዩ ፕሪዘርቫቲቭ ምናምን ይጠቀማሉ ማለት ነው። እና በተቻለ መጠን ቤት ያለውን ነገር፣ ጤናማ የሆነውን ነገር፣ ራሳችን ሰርተን የምንጠቀመውን ነገር ተጠቅማችሁ ራሳችሁን ቀለል ያለ ህይወት እንድትኖሩ መክራችኋለሁ። እንግዲህ እኔ የሚጠጣውን አግኝቻለሁ፣ እየጠጣው ነው። እንግዲህ ምሳዬ ይሄ ይመስላል ማለት ነው። ቀለል ያለ ነው፣ ግን ያስፈልገኝን አግኝቻለሁ። ሆዳችሁ እንደለመደው ነው። ያው ብዙ ነገር ከለመዳችሁ ለመጀመሪያ ሰሞን ትንሽ ያስቸግራችኋል፣ ግን ከለመዳችሁት በኋላ በጣም ነው ደስ የሚላችሁ። እንጆይ እያረጋችሁ ነው የምትበሉት። እንግዲህ ከምሳ በኋላ ደግሞ ምን እንደማደርግ አዘጋጅቼ አሳያችሁ። እሺ ውድ ተመልካቾቼ እንግዲህ ተመልሼ መጥቻለሁ።
እንግዲህ ከመስሃ በኋላ ያለውን ነገር ለማሳየት እንግዲህ ትንሽ ሲርበኝ ማደርገውን ነገር ላሳያችሁ ስለፈለኩ ነው። በጣም አፕል ወዳለውኝ አፕል እንግዲህ የሚጠላ ሰው ያለ አይመስለኝም። አንድ አፕል አዘጋጅና እንዲሁም ደግሞ መጠቀመው ነው ማሳያችሁ ማለት ነው። እንዲሁም ደግሞ ፒናት በተር አዘጋጅቻለሁ ማለት ነው። ፒናት በተር ማትወዱ ወይም ደግሞ አለርጂ ከሆናችሁ እንግዲህ በጣም ይቅርታ ጠይቃለሁ። ዝም ብላችሁ አፕሉን መመገብ ትችላላችሁ። እኔ ግን አፕሉን ቆራርጠውና ብዙ ጊዜ ከዛ በፒናት በተሩ እያደረግኩኝ እበላዋለሁ ማለት ነው። በጣም ቀላል ነው፣ አጠቃቀሙም በጣም ቀላል ነው፣ ለመስራትም በጣም ቀላል ነው ማለት ነው። እና እንደዚያ እያደረግኩኝ ቀለል ያለ ስናክ ነገር ይሆናል ማለት ነው። እና አደራ በተለይ ቺፕስ እንዲሁም ደግሞ እንትን ይሄ ዘይት ያለው ነገር ከለመዳችሁ በእርግጠኝነት ኪሎ የማይቀንስበት ምክንያት አንዱ እሱ ነው ማለት ነው። እና እንደዚህ ስናክ ነገር ምናምን የምትፈልጉ ከሆነ ቀለል ያሉ በዘይት የማይደረጉ ቀለል ብለው የሚሰሩ ቆሎ፣ አሁን ቆሎ በጣም ቆንጆ ነው። ድሮ እኔ ኪሎ ለመቀነስ በጣም ጠቀምበት ነበር። እና ቆሎ መጠቀም ትችላላችሁ። እንዲሁም ደግሞ ፈንዲሻ ስታፈነዱት ዘይት በጣም በጥቂቱ በትንሹ ተደርጎ የሚፈነዳ ፈንዲሻም በጣም ቆንጆ ነው፣ ብዙም ይጠቀሙታል። እና እሱንም ብትጠቀሙ እመክራችኋለሁ ማለት ነው። እና አፕላችሁን ያው እንደምትፈልጉት መጠን መቆራረጥ ትችላላችሁ። የታጠበ አፕል ነው እና እንትኔ ላይ ፒናት በተር ላይ በደንብ እንትን እያደረጋችሁ እንደዚህ ስናክ ታይም ላይ መጠቀም ትችላላችሁ ማለት ነው። እና በጣም ነው የምወደው ይሄንን እንትን። እንደዚህ እያደረጋችሁ ተጠቀሙት። በረፍት ጊዜያችሁ ወይ ቲቪ በምታዩበት ጊዜ ያባላችኋል። ኢዚ ነው። እናንተ ደግሞ ሌላ ይሄንን አፕል ከሌላችሁ ደግሞ ያለውን አቅራቢያችሁ ያለውን ፍሩቶች በመቆራረጥ በምትፈልጉት ወይ ፍሩት ሳላድ አርጋችሁ በምትፈልጉት ነገር ቅልል ያለ ነገሮችን መጠቀም ትችላላችሁ ማለት ነው። ቆሎም በጣም ቆንጆ ነው፣ እሱንም ተጠቀሙት። ምንም አይነት ውፍረትም አያመጣም እና እሱን ተጠቀሙት እላችኋለሁ። በላው በኋላ ወደ ማታ አካባቢ ወክ ወጣለሁ ማለት ነው። እና ብዙ ኢትዮጵያውያን ወክ እንደምንወድ አውቃለሁ። እና ወክ በጣም ቆንጆ ነው፣ ሰውነታችሁ አክቲቭ እንዲሆን ያልተፈለገ ስብ እንዲቀልጥና ሰውነት እንድትቀንሱም ይረዳችኋል ማለት ነው። ሌላው ማድረግ ይገባል ብዬ የማስበው ደግሞ ልጆች ሆነን ገመድ እንዘል ነበረ እና መዝለል በጣም ቆንጆ ነው። ሰውነታችሁ እንትን አክቲቪቲ እንዲሆን እንዲኖረው እንዲሁም ልባችሁ የምትንትኑ መጠኑ በጨመረ ቁጥር ውስጣችሁ አክቲቭ እንዲሆን እና ጤናማ እንድትሆኑ ያደርጋል። የደም ዝውውራችሁን ጥሩ እንዲሆን ያደርጋል ማለት ነው። ብዙ ጊዜ ቁጭ ብላችሁ የምታሳልፉ ሰዎችን በተለይ የመዝለል ባህል ብትዘሉ በጣም ቆንጆ ነው። መዝለል በጣም ቆንጆ ነው። እንደዚህ አይነት መዝለያም አሉ፣ ባውንስ እያደረጋችሁ የምትዘሉበት። እንዲሁም እሱም ከሌላችሁ ገመድ ቢኖራችሁም በዛም ማድረግ ትችላላችሁ። በባዶም ቁጥር እየቆጠራችሁ መዝለል ይቻላል ማለት ነው። እና እነሱም ይረዳሉ ማለት ነው። እንዳልኳችሁ ወክም በጣም ወሳኝ ነገር ነው። በጣም ቆንጆ ነው፣ ኤክሰርሳይዝ ለማትወዱ ማለት ነው። ግን ኤክሰርሳይዝ ማድረግ ኢስ ዘ ቤስት። ግን ኤክሰርሳይዝ በምታደርጉበት ጊዜ የምትበሉትን ነገር በጣም መጠንቀቅ ይኖርባችኋል። በጥንቃቄ ካልሆነ እንደሆንም የባስ የመጨመር ነገር ይመጣል እና ስላጋጠመኝ ነው ይህንን የምላችሁ። እንግዲህ ይህንን ይመስላል ውሎ የሚሆነው ማለት ነው። እና ይህንን መጠጥ እንግዲህ እንዳልኳችሁ ከምግብም በኋላ ስፈልግ እጠጣዋለሁ ማለት ነው። ግን ዋናው ከምግብ ምንም አይነት ምግብ በልታችሁ ወዲያው ይሄንን ነገር ብትጠጡ ጥሩ ነው። ስለዚህ ጠዋት ላይ አሁን ጁሱን ስለምጠጣ ያን ያህል ባልጠጣበትም ኢትስ ኦኬ። ግን ምሳ ላይ የበላሁትን ምግብ ከበላው በኋላ ይሄንን መጠጥ እጠጣለሁኝ። ከዛ በኋላ ደግሞ እንትንም ሰዓት ላይ ማታም ላይ ጠጣዋለሁ ማለት ነው። እንደዚህ እያደረጋችሁ እንድትጠቀሙበት እመክራችኋል። ሁሉንም ነገር እንግዲህ አይታችሁታል። በጣም ቀላል ነው። ራሳችሁን ካሳመናችሁት ማድረግ በጣም ቀላል ነው የሚሆንላችሁ። ስትለምዱት ደግሞ ያው
የኑሮ ዘዴያችሁ ይሆናል ማለት ነው። ስለዚህ በተለይ ደግሞ ኪሎ እየቀነሳችሁ ለውጡን እያያችሁት ስትመጡ በጣም እየቀለላችሁ ይመጣል፣ ደስተኛ ኑሮ ይሆንላችኋል ማለት ነው። እንግዲህ እንዳበረታታችሁ ሞራል እንደሰጠዋችሁ ገምታለሁኝ። እንዲሁም ደግሞ እናንተ የምታደርጉት የሰራላችሁ ነገር ካለ በኮመንት ላይ ሼር እያደረጋችሁ እንማማርበት። እኔ ያለኝን አካፍያችኋለሁ። እንግዲህ በሌላ ፕሮግራም ደግሞ በጣም ቆንጆ የሆኑ ጠቃሚ የሆኑ የሚያስተምሩ ነገሮችን ይዤላችሁ እስከመመጣ ድረስ ቸር ሰንብቱልኝ እያልኩ ለያችኋለሁ። መልካም ቀን ይሁንላችሁ።